የአውሮፓ ምክር ቤት በቂ የጤና አገልግሎትና ምግብ በሌለበት የንጽህና መጠበቂያ እየተቸገሩ በሳውዲ አረቢያ እስር ቤቶች የሚገኙ ስደተኞችና ፈላሲያን አያያዝ እጅግ እንዳሳዘነው ዛሬ አስታውቋል። በሳውዲ አረቢያ እስር ቤቶች የሚገኙ ስደተኞች ሞት እጅግ ያሳዝናል፣ ተቀባይነትም የለውም ያለው ምክር ቤቱ የአገሪቱ ባለስልጣናት ተፈጽመዋል የተባሉ የሰብአዊ መብቶች ጥሰቶችን ነፃና ገለልተኛ በሆነ መንገድ እንዲመረምሩ ጥሪ አቅርቧል። ምክር ቤቱ በምርመራ ተጣርቶ ጥፋተኞች ፍትሃዊ ዳኝ ነት ሊያገኙ ይገባል ያላቸው በድንበር አካባቢ በስደተኞች ላይ ጥይት መተኮስ፣ ያለ ፍርድ ቤት ውሳኔ መግደል፣ ስቅየት መፈጸም፣ ኢሰብአዊ አያያዝን የመሳሰሉ ጉዳዮች ናቸው። ምክር ቤቱ ህፃናት፣ ሴቶችና በተጋላጭ ሁኔታ ውስጥ የሚገኙትን በማስቀደም የሳውዲ አረቢያ ባለስልጣናት ኢትዮጵያዊ ስደተኛ እስረኞችን በአፋጣኝ እንዲፈቱ ጥሪ አስተላልፏል። የአውሮፓ ምክር ቤት በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን አያያዝ ጨምሮ የስደተኞችና ተገን ፈላጊዎችን ሁኔታ የተመለከተና ሳውዲ አረቢያን በብርቱ የተቸ ባለ 24 ነጥቦች ውሳኔ አስተላልፏል። ውሳኔው በምክር ቤቱ ውይይት ከተደረገበት በኋላ ጸድቋል። የምክር ቤቱ ጠጠር ያለ ውሳኔ የተደመጠው ዓለም አቀፍ የሰብአዊ መብት ተሟጋቾች በሳውዲ አረቢያ እስር ቤቶች የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ይዞታ አሳሳቢ መሆኑን ካስታወቁ በኋላ ነው። ባለፈው ሳምንት አምነስቲ ኢንተርናሽናል ይፋ ባደረገው ምርመራ 3 ኢትዮጵያውያን ስደተኞች በሳውዲ አረቢያ እስር ቤቶች መሞታቸውን እንዳረጋገጠ አስታውቆ ነበር። ሌሎች 4 ሰዎች ለመሞታቸው በእስር ቤቶች ከሚገኙ ኢትዮጵያውያን መረጃ እንዳገኘ የገለጸው አምነስቲ እንዳለው በእስር ቤቶች ካለው የበሽታ መስፋፋት፣ የምግብ የውሃና የሕክምና እጦት አኳያ የሟቾች ቁጥር ከፍ ሊል ይችላል። ኢትዮጵያውያኑ ከየመን በሁቲዎች ከተባረሩ በኋላ በሳውዲ አረቢያ የጸጥታ ኃይሎች ተይዘው አልዳየር፣ ጂዛን፣ ጂዳና መካ በሚገኙ እስር ቤቶች ታስረዋል። ከየመን ወደ ሳውዲ የሚገባ ማንኛውም ሰው ደህንነቱ ተጠብቆ ምግብ፣ መድኃኒትና የጤና አገልግሎት የግል ንጽህና መጠበቂያ ወደ ተሟላለት መስኮት ያለው የፀሐይ ብርሃን ወደሚገኝበት ተገቢ የመቀበያ ማዕከል መዘዋወሩን የአገሪቱ ባለስልጣናት ሊያረጋግጡ ይገባል ብሏል። የኮሮና ወረርሽኝና የሳምባ ነቀርሳን የመሳሰሉ በሽታዎች ከአንዳቸው ወደ ሌላቸው እንዳይተላለፉ ጥንቃቄ ሊደረግ ይገባል ያለው የአውሮፓ ምክር ቤት ሳውዲ አረቢያ እስር ቤቶችን ለስደተኞችና ፈላሲያን መቆያ ከመጠቀም እንድትቆጠብ አሳስቧል። የውሳኔ ሀሳቡ ከመጽደቁ በፊት ለውይይት ሲቀርብ ንግግር ያደረጉት ሪኒው ዩሮፕ የተባለ የአውሮፓ ምክር ቤት ውስጥ የሚገኝ ቡድን አባል ሳሚራ ራፋኤል የኢትዮጵያውያኑ አያያዝ ሰብአዊነት የጎደለውና አሳፋሪ ነው ሲሉ ለዶቸቨለ ተናግረዋል። በሳውዲ አረቢያ ያለውን የሰብአዊ መብት ጥሰት የሚያወግዝ ውሳኔ መተላለፉ ጠቃሚ ነው። ይህ ውሳኔ አብረው ለሚሰሩት ለኢትዮጵያና ለሳውዲ አረቢያ የዜጎች መብቶች ችላ ማለት እንደማይኖርባቸው ጠቃሚ መልእክት የሚያስተላልፍ ነው። እኛ የአውሮፓ ምክር ቤት አባላት እዚያ እየሆነ ስላለው ነገር በሰማነውና በተመለከትነው ምስል እጅግ ደንግጠናል። ሰዎች መሰረታዊ መብቶቻቸው እየተጠበቁላቸው አይደለም። ሁሉም ሰው እኩል ኢኮኖሚያዊ እድል እንደሌለው ልንረዳ ይገባል። ኢትዮጵያውያን ስደተኛ ሰራተኞች ደህንነቱ የተጠበቀ የስራ ከባቢ፣ እኩል ክፍያና አያያዝ የማግኘት መብት አላቸው። እኛ የአውሮፓ ምክር ቤት አባላት አሁን በሳውዲ አረቢያ እየሆነ ባለው ዓለም አቀፍ ህግ እየተጣሰ ከነዚህ ሀገሮች ጋር ወዳጅነት ሊኖረን አይችልም ብለን እናምናለን። የኢትዮጵያ መንግስት በፈቃደኝነት ደህንነታቸውና ክብራቸው ተጠብቆ የታሰሩ ዜጎቹ ወደ አገራቸው የሚመለሱበትን መንገድ እንዲያመቻች ምክር ቤቱ ጥሪ አቅርቧል። የኢትዮጵያ መንግስት ዜጎቹን ለመመለስ ከዓለም አቀፉ የፈላሲያን መርጃ ድርጅት ወይም IOM ሊተባበር እንደሚችል ጥቆማ የሰጠው የአውሮፓ ምክር ቤት እንዳለው በተለይ ለህፃናት፣ ሴቶችና ተጋላጭ ሰዎች ቅድሚያ ሊሰጣቸው ይገባል። ኔዘርላንዳዊቷ የምክር ቤቱ አባል ሳሚራ ራፋኤል የሳውዲ አረቢያ መንግስት ኢትዮጵያውያኑ የታሰሩበትን ሁኔታ በአፋጣኝ እንዲያሻሽል የጠቅላይ ሚኒስትር አብይ አህመድ መንግስት የሚመለሱበትን መንገድ እንዲያመቻች አሳስበዋል። ሳውዲ አረቢያ ዓለም አቀፍ ህግ ማክበር መጀመር አለባት። የታሰሩበትን ሁኔታም በአፋጣኝ ሊያሻሽሉ ይገባል። ይህ አንገብጋቢው ጉዳይ ነው። ምክንያቱም ሰዎች መሰረታዊ ፍላጎታቸው እንኳ እንዳልቀረቡላቸው ተገንዝበናል። የታሰሩበት ሁኔታ አስከፊና አሳፋሪ ነው። የኢትዮጵያ መንግስትም በፈቃደኝነት መመለስ የሚፈልጉትን መብቶቻቸው ተከብረው ወደ ሀገራቸው የሚመለሱበት ሁኔታ ማመቻቸት አለበት። ከፈለጉ ያለ እንቅፋት ወደ ሀገራቸው መመለስ መቻል አለባቸው። የአውሮፓ ህብረትና አባል ሀገራት የኢትዮጵያ መንግስት ዜጎቹን ለመመለስ በሚያደርገው ጥረት የለይቶ ማቆያ ማዕከላትን አቅም በማሳደግ በምርመራ በመጓጓዣ አቅርቦትና ስነልቦናዊ ድጋፍ እንዲያግዙ ምክር ቤቱ ጠይቋል። ከዚህ በተጨማሪ የአውሮፓ ዲፕሎማቶች በሳውዲ አረቢያ ያለውን ነባራዊ ሁኔታ ሊያጣሩ እንደሚገባ ሳሚራ ተናግረዋል። የአውሮፓ የዲፕሎማሲ ተወካዮች ሳውዲ አረቢያን በመጎብኘት በትክክል ምን እየሆነ እንደሆነና ስደተኞቹ የትኞቹ መብቶቻቸው እንዳልተከበሩላቸው ሊያጣሩ ይገባል። የታሰሩበት ሁኔታ እንዲሻሻል መሰረታዊ መብቶቻቸው እንዲከበሩም ጥሪ ያቀርበናል። ምክር ቤቱ ያሳለፈው ባለ 24 ነጥብ ውሳኔ ጠቅላይ ሚኒስትር አብይ አህመድና የሳውዲ አረቢያውን ንጉስ ጨምሮ ለሚመለከታቸው አካላት እንዲላክ ተወስኗል።